ላችሁ ማሂነኝ ዛሬ ጀላችሁ የመጣሁት እንግዲህ እንዴት አርጌ የተልባ ጄል እንደማዘጋጅ ነው በርግጥ ቪዲዮውን በፊት የሰራሁት ነው መጀመሪያ እሺ ተመልካቾች ወደ ዝግጅቱ እንሄዳለን የሚያስፈልገን ፍላክሲድ ወይም የተልባ ፍሬ ደሞ ተቆርጬ ዛሬ ከዛ እሱን ያው ውሃ እንዴት አርጌ ደሞ ያው ከጣድም በኋላ ምን ማሰልበት እንጨት እንጨቱን ከዶላር ስቶር ታገኙታላችሁ ከዛ እንትን ፍሬውን ከጄሉ ምናለያይበት ይሄ ስቶኪንግ እንለዋለን ወይም ደግሞ እዚህ ሀገር ፔኒ ሆ ይሉታል ዋልግሪንስ ታገኙታላችሁ እሱን ካረግን በኋላ ከዛ በኋላ አጋጣሚ ሆኖ እኔ ፍላክሲዱ መጨረሻ ያለቀ ስለነበረ ሁሉንም ያረኩት ግን ዩዥሊ ያው ሃፍ አ ካፕ ነው ማለት ነው ምላካው ግማሽ ኩባያ ካረኩ በኋላ ብረድስ ላይ አርጌ ውሃ ጨምሬ ከዛ በኋላ አጥደዋለሁ ከዛ እንደምታዩት እንደዚህ ሲፈላ ይንተከተካል ካጠገቡ መራቅ የለብንም ምክንያቱም ሊገነፍልብን ይችላል እና ሰዓቱንም መመጠን አለብን እንዳይገነፍልብን ማለት ነው ከዛ በኋላ ያማሰልን በደንብ እናዋህደዋለን ማለት ነው ከዛ በደንብ ተፍለቅልቆ ራሱ ጄሉን እንደሰራ በደንብ እንትን ስናይ እናስቀምጣዋለን እንዲቀዘቅዝ ማለት ነው ከቀዘቀዘ በኋላ እንደዚህ ይሆንልናል ማለት ነው ከዛ ወደ ምን አስቀምጥበት እቃ ነው ምን ገለብጣው እዚህ ጋር እቃው አፉ ሰፊ ቢሆን ጥሩ ነው መጀመሪያ እኔ ጎርጓዳ ሳህን አዘጋጅቼ ነበር ያው ራስቸው እቃ ውስጥ ገለብጥኩት ማለት ነው ምክንያቱም እንትኑ በመንጨምቅበት ሰዓት ተልባው ራሱ ስለሚዝለከለክ ያስቸግረናል አፉ ሰፊ ነገር ላይ ከገለበጠን በኋላ ወደ ቃው መገልበጥ ይቀላል እኔ ልቤ ጠፍቶ ነው ወደ ቃው ወደ ዳይሬክት ወደ ቃው ያደረኩት ግን ጎርጓዳ ሳህኑ ላይ አርገን ከዛ በኋላ ወደዚህኛው ትራንስፈር እናደርገው ይቀላል ማለት ነው እንደዚህም ቦታችንን አያበላሽብንም ማለት ነው እኔ በጣም ተቸግሬ ነበር እና እንደዛ እንዳይሆንብን ያው በጎርጓዳ ሳህን ከዛ በኋላ ወደ ሌላ ቃ ወደ ያው ወደ ሴቭ ወደ ምናደርግበት ቃ እናስቀምጣውና ዝግጅታችንን ጨርሳለን ወደ የሚቀጥለው እንሄዳለን ማለት ነው
ዛሬ ሰራውት ያው እንደዚህ ነው። በጣም ማለፈረም በጣም አልቀጠነም። በጣም ሲቀጥል በጣም እንትን ይላል የሆነ ሽርተት ስለሚል ስለሚም ዘገዘግ አይመችም አፕላይ ለማድረግ። በጣምም ሲወፍር ጸጉራችን ላይ ነጭ ሊሆንብን ይችላልና መሃል ላይ ለማድረግ ብንሞክር ጥሩ ነው። እኔ ብዙ ጊዜ መሃል ላይ አድርጌ ነው ለመስራት መሞክረው። አንዳንዴ ይወፍርብኛል፣ አንዳንዴም ሊቀጥን ይችላል። ግን ላትስ ምንም ማድረግ አይቻልም። እንግዲህ ይሄ የታጠበ ጸጉር ነው። ትንሽ ቅባት አድርጌበታለሁ። ከዛ ትንሽዬ ለማራስ ያክል ውሃ እናረግበታለን። በደንብ ምንድን ነው በደንብ አፕላይ ስናደርገው በደንብ ከጸጉራችን ጋር እንዲዋሃድልን ማለት ነው፣ እንዳያስቸግረን። ከዛ በኋላ ያው የሰራነውን የተልባ ጄል ወስድና ከዛ እንደዚህ አድርገን ጸጉራችንን ቀባዋለን ማለት ነው። ከዛ በደንብ እናሸዋለን። አለበዚያ እንደዚህ ከተው ነው ያው እንደዚህ ሆኖ ነጭ ሆኖ እንዳይቀር ማለት ነው። በደንብ አድርገን እናዳርሰዋለን ማለት ነው። ያው ይሄ እንግዲህ ኖርማል ጄል መጠቀም አልፈልግም። ኖርማል ጄል አይስማማኝም ወይ ደግሞ ጸጉሬን ሊነቃቅልብኝ ይችላል ሊያበላሽብኝ ይችላል ለምትሉ እንደዚህ ቤታችን ውስጥ በቀላሉ ሰርተን የተልባ ጄል መጠቀም እንችላለን። እዛ እንደዚህ በደንብ አድርጌ እና አሁን ጸጉሬን ከተቆረጥኩት 5 ወር እየገባ ነው እያለቀ ነው ከሁለቱ አንዱ። ያ አይ ቲንክ ወደ 5 ወር ይሆነኛል ማለት ነው። እና እንደምታየው ጸጉሬ እንግዲህ አድጓል። ባልባል ሶ የተልባ ጄል በምንጠቀም ሰዓት በሚቀጥለው ቀን ሪሊ ደግመን መቀባት አይጠበቅብንም። 2 ቀን ምናምን ይቆይልኛል እኔ ደግሜ ሳልቀባው ይሄ ድርቅ ስለሚል። ኔክስት ዴይ ስነሳ ውሃ ብቻ ነው ማረግበት። ከዛ አዳርሰዋለሁ። ከዛ አሪፍ ይሆናል ማለት ነው። ያው ስንደጋግምበት የመንጣት ባህሪ ስላለው ከቻለን በፊት የተቀባነውን ወይ በውሃ ለቅለቅ አድርገን ሳሙና ምንም ሳይሆን በውሃ ለቅልቀን ድጋሜ በረጠበ ጸጉራችን ላይ ከስር ቅባት ወይም ደግሞ ሊቭን ኮንዲሽነርም ሊሆን ይችላል ሊቭን ክሪም ተቀብተን ከላይ ደግሞ ልክ ኖርማል እንደ ቅባት ከዛ ሊቭን ከዛ በኋላ ጀል እንደምናደርገው ማለት ነው። ልክ እንደዛ አድርገን መጠቀም እንችላለን። እንዳይነጣብን ከስር ቅባት ወይም ሌላ ነገር መኖር ቢኖር ጥሩ ነው። ከነጣብን ደግሞ ውሃ አስነክተን ውሃ በሶፍት ወይ በጨርቅ አስነክተን ጥርቅ ጥርቅ ብናደርገው ይለቃል። እንደዚህ በደንብ አድርጌ ይሄን ይመስላል። ከዛ ከፈለግን ኤር ድራይ ማድረግ እንችላለን፣ ኦር ዲፊውዘር ካለን በዲፊውዘር ማድረግ ማለት ነው።
አድርጌዋለሁ በደንብ ድርቅ ድርቅ አላለም በደንብ ካያችሁ ኦኬ እዩ ያ ይሄን ይመስላል በደንብ አርጎ ከርል አርጎልኛል ፀጉሬ ምንም አይነት ነጭ ነጭም የለውም እንግዲህ ይሄንን ይመስላል ከወደዳችሁት let me know አሳውቁኝ ኮሜንት ላይ ሞክራችሁትም ከወደዳችሁት አሳውቁኝ እና ሶሪ በጣም አይኔ ያለቀሰ ሰው ነው ይመስላል ሻወሮስ ጂስ ለውጣው አይኔ ቀርቷል ሶ በጣም ይቅርታ እና Yes, ለተከታተላችሁኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ እና ደግሞ ለቻናል ላይ አዲስ ከሆናችሁ Subscribe ማድረግ Like ማድረጋችሁን አትርሱ ሌላ ቪዲዮ እንሰራላችሁ ምፈልጉትም ካለ ኮሜንት ላይ አስቀምጡልኝ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ቻው